እሺ ሁለታችሁንም እጅግ በጣም ባድማጭ ተመልካቾች ስም አመሰግናለሁ ዶክተር ተድላ ካንተ ለጀመረና ሳምንት እንግዲህ የውቀት ምንጮችን በተመለከተ ውይይት አድርገናል perception testimony ያለን ምናልባት ያለፈው ሳምንት ፕሮግራማችንን ያልተከታተሉ ሰዎች ቢኖሩ ሁለት ደቂቃ ልስጥህና እንደዚህ ጨምቃ ሐሳቡን አቀርብልን ያለፈውን ሳምንት እሺ ሪዮትና አመሰግናለን ስለ የውቀት ምንጮች በሚል አንድ አራት ርዕሶችን በውቀት ምንጮች ስር እናገራለን ብለን ሁለቱን አሁን ያልሻቸውን perception ማለት በአምስቱ የስሜት ህዋሶቻችን የምናገኘው ኢንፎርሜሽን ጀነራሊ ማለት ነው ስለዚህ ዓለም ማለት ነው የምናገኘው ኢንፎርሜሽን ዋናው አንዱን perception ብለን ነው የተናገርነው perception ስንል የአምስቱንም እንደማጠቃለል ነው ማየት ብቻ መስማትም ብቻ ሳይሆን በመንካትም የምናቃቸው ነገሮች አሉ በማክተትም የምለውን ነገር እነዚህ ነገሮችን አንድ ላይ አሰባስበን ይሄንን ዓለም ከዚህ ዓለም ላይ ኢንፎርሜሽን የምናገኝባቸው መንገዶች ብለን ግን perception ላይ አንዱ ያተኮርነው እሱ ነበር እንደዚህ አምስቱንም ማለት ነው በእነዚህ በአምስቱ ስሜት ህዋሶቻችን ግን የማናገኛቸው ዳይሬክትሊ የማናገኛቸውን ነገሮች ደግሞ በቴስቲሞኒ ከሌሎች ሰዎች በመስማት በማንበብም ሊሆን ይችላል በምንም መልኩ በሂስትሪ ደረጃም ይሁን ስልክ ደውሎ በመንገር የሚሆን እኛ ራሳችን ዳይሬክትሊ የማናያቸውን የማንጨብጣቸው የማንሰማቸው ነገሮችን ግን ሌሎች ሰዎች የሚያያቸውን ወይ ያዩዋቸውን ነገሮች ለኛ የሚያስተላልፉት ኢንፎርሜሽን ቴስቲሞኒ በሚለው ነው የተረጎምነውና ስለዚህ አንዱ ዳይሬክትሊ እኛ ልናውቅ የምንችለው ነገር ስለዚህ ዓለም perception በሚለው ወስደን እኛ ግን ሁሉንም ነገሮች አሁን በጊዜና በስፔስና ታይም ማለት ነው የተወሰነን ስለሆነን ከኛ ካለንበት ስፍራ ውጪ ያሉትን ነገሮች ከሌሎች ሰዎች እነሱ ደግሞ ከperception ከራሳቸው perception ማለት ነው ከፐርሰናል ኤክስፒሪየንሳቸው ከኤክስፒሪየንስ ካገኙት ነገር ለኛ ያስተላልፉትን ነገር በቴስቲሞኒ በኩል ነው የምናገኘው ስለዚህ ዳይሬክትሊ የምናገኘውና ኢንዳይሬክትሊ የምናገኘው እንደማለት ነው ቴስቲሞኒ ኢንዳይሬክትሊ ከሌሎች የምናገኘው ብንለው ማለት ነው አልና ግን ዞሮ ዞሮ ዋናው ማሰሪያው ነገር ፋንዳመንታል የሆነው ነገር መሰረታዊው ነገር እነዚህ የምናገኛቸው ነገሮች ዳይሬክትሊ እኛ የምናገኛቸውም በአምስቱ የስሜት ህዋሶቻችን ወይንም ከሌሎች ሰዎች የምናገኛቸው እውነት መሆን አለባቸው ዝም ብለን ማንኛውንም ነገር ያገኘነው ነገር በሙሉ እውቀት ይሆናል ሳይሆን እውነት ዋናው ፋንዳመንታል ነገር ነው ሁሉንም አንድ ላይ የሚያያይዘው ነገር ነው ብለናል እውነት ያልሆነ ነገር እውቀት ወደምለው ደረጃ ስለማያድግ ማለት ነው ዝም ብሎ ያንድ ሰው ሐሳብ ሊሆን ይችላል ወይም የሚያምነው ነገር ሊሆን ይችላል እውነትም ላይሆንም ስለሚችል ማለት ነው የሚቀጥለው ቶፒክ የዛሬው ቶፒክ ደግሞ እነዚህ ሁለቱ እንደዛ ከሆኑ ሌላው ደግሞ አንዱ ሜሞሪ ምንለው ማለት ነው የማስታወስ ችሎታ ለጊዜው እንላለን አብርሃምን በኋላ በአሳያየም አጠራሩን ምናልባት በተመለከተም የሚጨምረው ነገር ካለ ይጨምራል ወይንም አሁንም ካስፈለገ ስሙ የማስታወስ ችሎታ ልበለው ለጊዜው ምን ማለት ነው ልበል አይሰማም ይሰማ የዛሬውን ከመጀመራችን በፊት ባለፈው ሳምንት ባነሳው ላይ ጥቂት ነጥቦች ልጨምር ብዬ ነው የperception እና testimony አንስተናል እንግዲህ perception ያለው በአምስቱ ህዋሳታችን ህዋሳት ገጠመኝ የምናደርጋቸው ነገሮች ናቸው ብለን በአጠቃላይ እነዚህ ሁለቱ ቴስቲሞኒ የምንበለው perception በገጠመኝ ላይ የተመሰረተ እውቀት በእንግሊዝኛው experiential knowledge መሆኑን አንስተን በተለይ ከቴስቲሞኒ ጋር ተያይዞ እንግዲህ መጽሐፍትን ጨምሮ ተቋርጓል እስኪመለስ ድረስ ዶክተር ተድላ ወደ አንተ ለምጣና ወደ ሚሞሪ መተህ ነበር በአሁን ዛሬ ምንነጋገርበት የውቀት ምንጮችን በተመለከተ ሁለት ጉዳዮችን እንነጋገራለን ብለን ሚሞሪ ሪዘን ብለን ሚሞሪን የማስታወስ ችሎታ ማህደረት ውስታ እንደዚህ ብለን ልንፈታው እንችላለን ከሱ ጋር የተገናኘው ውይይት ማድረግ ጀመረን ነበር ወደ አንተ ለለፍ አሁን የማስታወስ ችሎታ ስንል ከperception
እነዚህ ከአምስቱ ስመት ህዋሳት ጋር ለየት የሚያደርገው ነገር ምንድን ነው? ሜሞሪ ፋንክሽኑ ስራው ዋናው ስራው ማስታወስ ችሎታ ማለት ያለን ነገር ያሳለፍነውን ነገር ኤክስፒሪየንስ ያደረግነውን ነገር ማለት ነው። ወይ ዳይሬክትሊ ኤክስፒሪየንስ ያደረግነውን ነገር በፐርሰፕሽን በኩል በአይናችን ያየነው ሊሆን ይችላል፣ በጆሮችን የሰማነው ነገር ሊሆን ይችላል፣ በመንካትም በማሽተትም ይሁን ብቻ በነዛ ያገኘናቸውን ነገሮችን ኦልሬዲ የሆኑትን ነገሮችን ነው፣ ወደፊት የሚሆኑ ነገሮችን ሳይሆን ፓስት የሆኑ ነገሮችን ነው ማስታወሳሉ ስንል ስቶርድ የሆነ የተከማቸ በአንድ ቦታ ላይ የተቀመጠን ነገር እንደ ስቶር ሃውስ ነው ሜሞሪ የሚባለው። ስቶር ሃውስ ነው የሚባለው እንደ መጋዘን ነገር የለም። የኢንፎርሜሽን መጋዘን ብንለው የኤክስፒሪየንስ መጋዘን የተቀመጠበት ቦታ እንደማለት ነው። ብንተረጉመው በፊት የሆኑትን ነገሮችን ነው የምናስታውሰው። ስለዚህ ይሄ ከሌላው ዳይሬክትሊ ከዚህ ዓለም ላይ የምናገኛቸውን ኢንፎርሜሽኖችን እንደማግኘት ሳይሆን የተገኙትን ነው እንዲህ ተብሎ ነው የሚገለጸው። ጀነሬት አይደለም የሚያደርገው፣ ናውሌጅ ጀነሬት ሳይሆን የሚያደርገው ሜሞሪ። ጀነሬት ማለት እንደ ፕሮዲውስ ማድረግ መፍጠር፣ አክቲቭ በሆነ መልኩ ማለት ሳይሆን ሪቴን በማድረግ የተገኘውን ነገር ፕሪዘርቭ በማድረግ ፕሪዘርቭ ማለት ከጊዜ ወደ ጊዜ የማቆየት ችሎታ፣ ባለፈው የነበረውን ነገር አቆይቶ መልሶ የመጠቀም ማለት ነው። ኤግዛክትሊ፣ ባለፈው የነበረውን አውቀናል የምንለውን ነገር እንዳይጠፋብን፣ ምክንያቱም የምናውቀው ነገር ከረሳነው ጠፋብን ማለት ነው። በአንድ ወቅት የምናውቃቸው ነገሮች ብዙ ሰዎች ስም ለምሳሌ ስንገናኝ ከተዋወቅን በኋላ ስማቸውን አውቀን ከብዙ ዓመት በኋላ ስንገናኝ ስማቸው ጠፍቶብን ስንቸገር እናውቃለን። ለምሳሌ በአንድ ወቅት አውቀን ነበረ ማለት ነው። ከሆነ ጊዜ በኋላ ደግሞ ከረሳን ያንን የረሳነውን ነገር ኦፍኮርስ እንደምንም ብለን ተቸግረን ካስታወስ ያ እውቀት እንደገና ሪጌን ይደረጋል። ግን ብዙ ሁሌም አንቸገርም። እንግዲህ ብዙ ጊዜ እንትኑ ሲሆን ኤክስፒሪየንስ ውስጥ የሚቀጥል ኮንቲኒቲ ሲኖረው ሜሞሪ ምንድነው የሚሆነው? አክቲቭሊ የማስታወስ ነገር፣ ወደኋላ ተመልሰን በፊት የነበረውን ነገር የማምጣት ነገር አለው ማለት ነው። ወደ አይምሯችን ያመጣል። ስለዚህ ፕሪዘርቭ የማድረግ ፋንክሽን ነው ያለው፣ ወይም ሪቴን የማድረግ የማቆየት ፋንክሽን ነው ያለው፣ ስራ ነው ያለው ሜሞሪ። አዲስ እውቀት መፍጠር ሳይሆን አዲስ ነገር ኢንፎርሜሽን መፍጠር ሳይሆን የነበረውን የማስታወስ ችሎታ ነው። እንግዲህ ማስታወስ ማለት ሜሞሪ ማለት እሱ ነው እንግዲህ። ስለዚህ ዋናው ልዩነቱ አዲስ ነገር መፍጠር ሳይሆን አዲስ ነገር ማግኘት ሳይሆን የተገኘውን ነገር እንዳይጠፋ ማድረግ ማለት ነው። ምሳሌ ሌላው ነገር ብቀር አሁን ራስን ማወቅ ማለት ምን ማለት ነው የምለውን ነገር ምናልባት ጊዜ ካገኘን በኋላ ስለ ሰልፍ ናውሌጅ ትንሽ ጊዜ ካገኘን እናገራለን። ራስን ማወቅ ማለት ምን ማለት ነው የምለውን ነገር አንዱ አሁን ሜሞሪ ባይኖር ማለት ነው፣ የማስታወስ ችሎታ ባይኖር ኖሮ አሁን እኔም ሪዮትም አንቺ ሪዮት መሆንሽን ማስታውሰው ካለን ኢንተራክሽን ነው። አይሻለው በአካልም ተገናኝተን እናውቃለን። እንዲህ አይነት ነገሮች አሉ። እኔ ራሴን ግን በአካል ተገናኝቼ አውቃለሁ ምናምን አይደለም ብሎ ኦልዌይስ ማን እንደሆንኩኝ ሁለት ዓመት ልጅ በነበርኩ ጊዜ የነበረኝ ኤክስፒሪያንስ አለ፣ የአስር ዓመት የሀያ የሰላሳ ዓመት እነዚህን ኮንቲኒስሊ ስለ እኔ ያሉትን ነገሮችን የማስታወስ ችሎታ ባይኖር ኖሮ እኔ ራሴ ሁላችንንም የተመለከተ ነው፣ በራሴ ምሳሌ የሰጠው ስለሆነ ነው። እኔ ራሴ መሆኔን በዚህ ሰዓት አላውቅም ነበር ማለት ነው። ኮምፕሊትሊ እኔ ማን እንደሆንኩኝ የነበሩኝን ኤክስፒሪያንሶች በሙሉ ሎስት ቢሆኑ ብጠፉ ማለት ነው በአንድ ወቅት እና አንድ ቀን ስነቃ በሙሉ ኮምፕሊትሊ የነበረው ስቶርድ የሆነው ኢንፎርሜሽን ስለ እኔ ኤክስፒሪየንስ ብጠፋ ከዛ ስነቃ አንተ ማን ብባል ምንም ማውቀው ነገር አይኖርም ማለት ነው። ማን እንደሆንኩኝ አላውቅም ማለት ነው። ሰዎችን ልጠይቅ ይችላሉ እና እንደዚያ ነገር ደግሞ ይከሰታል። ሜሞሪ ሉዝ ይደረጋል ማለት ነው። ስለዚህ ሜሞሪ ማለት ዋናው ነገር የነበረውን ነገር ፕሪዘርቭ የሚያደርግ ነው። ራሳችንን እንኳን እናውቃለን ስንል ሜሞሪያችን ራስን በማወቅ ደረጃ የራስ ማንነትን ከጊዜ ወደ ጊዜ እድሜያችን እየጨመረ በመጣም ግን ዘሴም ፐርሰን አንድ ሰው ራሱ መሆኑን እንድናውቅ የሚያደርገን ነገር ሜሞሪ ነው። በጣም ከሚገርሙ ችሎታዎች ውስጥ አንዱ ነው ማለት ነው። ሁሉን ነገር አውቀናል፣ በተለያየ መልኩ አውቀናል ካልን በኋላ ግን ሁሉም እናውቃለን ያለው ነገር በሙሉ ብጠፋ ከኛ በአንድ ጊዜ ድሊት ብደረግ እንበለው በኮምፒውተር በቴክኖሎጂ ላንጉጅ ድሊት ብደረግ ሴም ፐርሰን ነን አይደለንም የምለው ፊሎሶፊ ውስጥ ብዙ ድቤት አለ። ያ ሰው ሜሞሪው በሙሉ ቢወሰድና ስቶርድ የሆነ ኢንፎርሜሽን ተወስዶ
ሌላ ሰው ሰውነት ውስጥ ብሬን ውስጥ ቢከተል እና ወይንም ስዊች ቢደረጉ ማለት ነው የብሬን ውስጥ ስቶሬጅ ተደረገበት ስዊች ቢደረጉ ሰውነቱ ራሱ ሆኖ ያለ ዘ ሴም ፐርሰን ነው የሚለው በጣም ኢንትረስቲንግ የሆነ ዲቤት አለ እዛው ለማግባት ብዬ አይደለም ግን ምን ያህል ኢምፖርታንት ሜሞሪ እንደሆነ ራስን ለማወቅም ከጊዜ ወደ ጊዜ የነበረውን አውቀናል የምንለውን ነገርም ፕሪዘርቭ በማድረግ ደረጃ ስለዚህ አውቃለሁ የምንለውን ነገር እናውቃለን የምንለውን ነገር ፕሪዘርቭድ የሆነ ነገር ማለት ነው በፊት ግን በቴስቲሞኒም ሊሆን ይችላል ያገኘነው በራሳችን ዳይሬክት ኤክስፒሪየንስም ሊሆን ይችላል ማለት ነው የተገኘው ስለዚህ በዚህ መልኩ ላስቀምጠው ለጊዜው ቆንጆ ነው ለምሳሌ ያለፈው ሳምንትን የተከታተሉን ሰዎች ያሁኑን ሲቀጥሉ ያለፈው ሳምንት ስለ ፐርሰፕሽን ስለ ቴስቲሞኒ አውርተናል ስንል ይሄ ማህደረ ትውስታ የምንለው ሚሞሪ የምንለው ነገር ባይኖር ዋጋ ቢስ ነው የሚሆነው ማለት ነው አሁን አንተ ያነሳዋል አንድ ሰውስ ራሱ ያ ሰው ይሆናል ወይ ትውስታ ባይኖር ኖሮስ ካሁን ያወቃቸው ነገሮች ባይኖሩ ኖሮ የሚለው ራሱ ምን ያህል ይሄ ሚሞሪ ይያል ለምንነጋገረው ነገር ትልቅ ነገር እንደሆነ ማሳያ ነው ዶክተር አብርሃም ቀደም ማንሳት የፈለከው ነገር ተቋረጠብኝ ይቅርታ ይደረግልኝ እንግዲህ የቴክኖሎጂ ነገር ይሄው ነው ከኔ አይደለም ከነገር ይሁን አው ትራዲሽንንም እዛው ከቴስቲሞኒ ጋር እንደ ልክ መጻፍትን በቴስቲሞኒ እንደ ቴስቲሞኒ መቁረጥ መቁጠር እንደምንችለው ወይ ሚዲያንም እንደ አንድ ዕውቀት ምንጭ ያው እንደ ቴስቲሞኒ ልንቆጥር እንደምንችለው ሁሉ ትራዲሽንም ትውፊት የምንለው ወይም ፎክሎር የምንለው ወይም ስነ ቃል የምንላቸው ተረትና ምሳሌዎቻችን ተረቶቻችን እንደዚህ የመሳሰሉትም እንደዚሁ በተለይ በእኛ ሀገር ወይም ደግሞ በሌላውም ቃላዊ በሆኑ ህብረተሰቦች ዘንድ እንደ የውቀት ምንጭ ይቆጠራል የሚል ነገር ለማስተዋወስ ፈልጌ ነበር እሱን ካልን ሌላ አሁን ተርላ ባነሳው ላይ የሜሞሪን ነገር ምጨምረውም ምጠይቀው በጥያቄ መልክ ላስቀምጠው ለሁለታችሁም ወይም ለአድማጭ ተመልካቾቻችንም ሜሞሪ እነት ነው በአብዛኛው ልክ ሜሞሪ ስንል ወይም ትውስታ ማስታወስ ልንለው እንችላለን ተርላይ ማስታወስ ችሎታ ነው ያለው አንቺ ምንድነው ማህደረ ትውስታ ማህደር አው እዚህ ላይ እኔ ትንሽ ችግሬ ምንድነው ማህደር ስንል መቼም አንድ ነገር እንደ ማስቀመጫ ልክ ቀድም እንደተነሳው እንደ ስቶሬጅ ኢንፎርሜሽን ስቶር የሚደረግበት ነገር እንደሆነ ነው የሚያመለክተው ነገር ግን ሜሞሪ ከዛ ውጪ የሆነ ነገርን ዕውቀትን ለምሳሌ አሁን የሆነ ነገር ምንም ስቶር ማድረግ ሳያስፈልግ አሁን ሃፕን የሚያደርግ ነገር አሁን እዚህ ቁጭ ብለን ለምሳሌ እኔ ዛሬ ትንሽ ራሴን አሞኛል ብዬ የነበረ ልክ ንግግሩን ስንጀምር ያ ከብዶኝ የነበረው ራስ ምታት እየቀለለኝ ሲመጣ ይሰማኛል አንዳንድ ጊዜ ውስጣችንን የምናውቅበት መንገድ አለ አላቅም ኢንትሮስፔክሽን ምን እንደምንለው አላቅም ውስጣችንን ምንሰማ ኢንትሮስፔክሽን ያን በአማርኛ ምን እንደምንለው አላቅም ውስጥን ማዳመጥ ማለት ነው ብዙ ጊዜ ቀልብ ነው ማለት ወደ ውስጥ መመልከት እኔ ቀልቤ ነው ማለት ቀልብ ነው ለኔ ቀልብ ከጥንቆላ ከመናምን ጋር የሚያያዝ ሳይሆን ሴንስ ውስጥህን ማዳመጥ ወደ ውስጥ ማየት ወደ ውስጥ መመርመር አንዳንዴ ውስጥ ስሜታችንን ማዳመጥ እና በዛ ምናቀው ነገር አለ እንደዚህ አይነት ነገሮች ከትውስታ ወይም ከማህደር ይሄ ኢንፎርሜሽንን ከማስቀመጥ ጋር የሚያያዝ አይመስለኝም ኢንስታንትሊ የሚሆን ነገር ነው ስለዚህ ሜሞሪን ከስቶሬጅ ጋር ብቻ ማያያዙ ችግር አይፈጥርም ወይ ጥያቄ ነው እንድንወያይበት ሌላው በተለይ ከሜሞሪ ጋር ሲነሳ የሼርድ ሜሞሪ ወይም ኮሌክቲቭ ሜሞሪ የምንለው ማህበረሰባዊ ትውስታዎች አሉ ማህበረሰባዊ ትውስታዎች ስንል ወይም የቡድን ትውስታ እንበለው አላቅም ኮሌክቲቭ ሜሞሪ ምንለው እንደምንችል ማህበረሰባዊ ሜሞሪ ግን ከሜዳችን በፊት ይሄኛውን መልሰን እንመለስ ዶክተር ተድላ ወደ አንተ ልሂድና ኦኬ ስለሚያዝ ነው ይሄ
ሼርድ ሜሞሪም ኮሌክቲቭ ሜሞሪም የምንለው ነገር ባንድ በኩል ስቶርድ የሆነ ኢንፎርሜሽንን ሲጠራ በሌላ በኩል ደግሞ ኢንፎርሜሽን ኔጎሺየት ማድረግ ኦን ሲቹዌሽናሊ በሆነ ሲቹዌሽን ውስጥ የመፍጠር የመለወጥ የማሻሻል ነገር እንደዛ አድርጎ ቢልድ የማድረግ ነገርን የማሳደግ ነገርን ስለሚያመጣ ለማንኛውም ዞሮ ዞሮ ሜሞሪን ከስቶሬጅ ከኢንፎርሜሽን ስቶሬጅ ጋር ማያያዙ ችግር የለም ወይ በዚህ ላይ እና መጓያየት መነጋገር እንችላለን። እሺ ዶክተር ተርላ ወደ አንተ ልሄድና ይሄንን ማህደረ ትውስታ የሚለውን ፍቺ ነው አሁን ዶክተር አብርሃም የጠየቀው። ትውስታ ስንል ከማስቀመጥ ብቻ የተያዘ ነው ወይ? አሁን የጠቀሰው አለ ለምሳሌ ውይይቱን ልንጀምር አካባቢ ራሴናም ብዬ ስንጀምር ቢተውን ለኔ እሱም ቢሆን ያለፈ አይደለም ወይ ብዬ ጠይቃለሁ። እስኪ ደግሞ አንተ መልስ ስጥበት። ምናልባት የጊዜ ሁኔታ ትላንት ከትላንት ወደ ዛሬ አመት ወይም ከጥቂት ደቂቃዎችን በፊት ቢሆን ያው የተቀመጠ ነገር ነው ያለፈ ነው ብዬ ነው ያየው ያለሁት። ተድላ ደግሞ እስኪ የምትለው ነው። ኦኬ ስለዚህ እንግዲህ ለአድማጆች እዚህ ጋር አንድ ፉትኖት ልናገር። እያንዳንዱ አሁን የምንናገራቸው ቶፒኮች ሜሞሪ ላይ ብዙ መጽሐፍ ተጽፈዋል። ቁጥራቸውን አላውቅም፣ ብዙ አርቲክሎች ተጽፈዋል። ፐርሰፕሽን ላይ በእያንዳንዱ ነገር ላይ ዲቴሉ አመታትን ወስዶ ሰዎች ሜሞሪ ላይ ብቻ ስፔሻላይዝ ያደረጉ ፊሎሶፈሮች አሉ። ፐርሰፕሽን ላይ ብቻ ስፔሻላይዝ የሚያደርጉ አሉ። ማለት ሌላውን ካጠኑ በኋላ ሞር ኢንትረስትድ ሲሆኑ ዲቴሉ አሁን እኔ በምናገረው አይነት መልኩ ካፕቸር ያደርገዋል እያልኩኝ እንዳልሆነ ይታወቅልኝ፣ ይሰመርበት። ሁለተኛ የምንናገረው ነገር ቤዚክ የሆኑ መሰረታዊ የሆኑ ሀሳቦች አለ አይደለም፣ ሼር እየተደራረግን ለመማማር ይሆናል በሚል መልኩ መሆኑ ዋናው እንድሰመርበት ማለት ነው። ስለዚህ አሁን ለተጠየቁ ጥያቄዎችን ለመመለስ ብዙ መንገዶች፣ ብዙ የሚያስገዱ ነገሮች ስላሉ እንደምንም ብዬ ሳልሄድ እንግዲህ ለመመለስ ነው የምሞክረው፣ ያው ከፕሮግራማችን ጋር በሚሄድ መልኩ ማለት ነው። ብዙ ነገሮች ያሉትን እንተዋለን ማለት ነው። ሶ ሜሞሪ ከታይም ጋር እናገናኘው። ታይም እና ኤክስፒሪየንስ ላይ ይገናኛል ማለት ነው። አንድ ነገር አስታውሳለሁ የምለው ቃሉ ራሱ አይ ሪመምበር ኦር አይ ሪኮል በእንግሊዝኛ እያስታወስኩ ነው፣ ቆይ ላስታውስ ልሞክር የምለው ነገር ከታይም ውጭ ማሰብ አንችልም። አንደኛ ታይም ሲባል ደግሞ ፊውቸር ኤክስፒሪየንስ የለንም እኛ። ዊ አር ኢዘር ፕሬዘንትሊ ኤክስፒሪየንሲንግ ሳምቲንግ፣ በዚህ ሰዓት አንድ ነገር ኤክስፒሪየንስ እያደረግን የህይወት ገጠመኝ በዚህ ሰዓት የተፈጸመ ያለ እያለፍንበት ያለ ገጠመኝ አለ። አሁን አለ ካልኩ በኋላ ግን ከሰከንዶች በኋላ ደግሞ ፓስት ሆኗል እንዳንረሳ። ይህን ፖይንት እዩ። አሁን ግን ሜሞሪ ስቶሬጅ ውስጥ እየገባ ነው ያለው፣ ኦልሬዲም ገብቷል። ግን ፕሬዘንትሊ ዊ አር ኮሊንግ ኢት ባክ ቱ አወር ማይንድ ማለት ነው። አሁን እየተነጋገርን ስለሆነ ከአምስት ደቂቃ ከሁለት ደቂቃ በፊት የነበሩ ነገሮች ኦልሬዲ ፓስት ናቸው፣ ግን ፕሬዘንትሊ ኢንጌጅ እያደረግን ያለ ነው እነሱ። እና ፓስትና ፕሬዘንት የአመታትንም ወደኋላ መሄድ እንደሚቻል ይወቁ ማለት ነው። ስለዚህ ሜሞሪ ፓስትን፣ የፓስት ኤክስፒሪየንስ የሰማነውን ያየነውን ነገር ቴስቲሞኒ ምልበል ፐርሰፕሽን ምልበል ማለት ነው። እነዚህ ነገሮች ወደ ፕሬዘንት ነው የሚያመጣው፣ ወደ አሁኑ ወዳለንበት ሞመንት ነው የሚያመጣው። ስለዚህ ለአብርሃም በአንድ በኩል የመለስኩ ነው። የስ ከፕሬዘንት ጋር አሁን የፕሬዘንት ኤክስፒሪየንስ ከፓስቱ ጋር ኮኔክት ማድረጊያ መሳሪያ ነው ሜሞሪ ማለት ነው። ኮኔክት እያደረግን ያለ ነው። ግን ኮኔክት የሚያደርገው ሜሞሪ ፕሪሰፖዝ የሚያደርገው ነገር ዜሮ ሳምቲንግ ማለት ነው። አንድ ነገር ነበረ የምለውን ነገር ፕሪሰፖዝ ያደርጋል። ምክንያቱም በታይም ውስጥ ነው ኤክስፒሪየንስ የህይወት ገጠመኝ የሚያልፈው እና ከታይም ውጭ የምንኖር ቢሆን ሜሞሪ የለንም ነበር። ለማንኛውም በዚህ አጋጣሚ በእግዚአብሔር የሚያምኑ ሰዎች እግዚአብሔር ከታይም ውጭ ነው ያለው ብሎ የሚያምኑ ሰዎች እግዚአብሔር ሜሞሪ የለውም ማለት ነው፣ በዛ መልኩ ካስፈለገ። ምክንያቱም ሁሉም ነገር ፕሬዘንት ነው፣ ሁሉም ነገር እንደዚህ ፊት ለፊት ይታየዋል እንደማለት ነው፣ ይታየዋል ኮት አንኮት ማለት ነው። ስለዚህ ኤቭሪቲንግ ፕሬዘንት። አሁን እየተያየን እያለን እያስታወስኩ አይደለም፣ እያየኋችሁ ነው በዚህ በስክሪኑ ማለት ነው። እያየኋችሁ ግን በፊት የነበረኝ ሜሞሪ አለ ኮምፕሊትሊ። አሁን አይኔ እያየ የምለው በስክሪን ማለት ነው። እያየው ቀስ እየተባለ እየተቀየራችሁ ብትሄዱ የሆነ በሆነ መልኩ ከኋላችሁ ሆኖ ሰው የቀየረ አለባበሳችሁን የቀየረ በመጣ
የሆነ ነገር ሲንክ ያደርግም ማለት ነው ምንድነው የሆነ ያለው በየ መጠየቅ ይጀምራሉ ምንድነው ሜሞሪ የነበረ ሜሞሪ በፊት የማውቀው ነገርና ከሰዓታት በፊትም ሊሆን ይችላል ከደቂቃዎች በፊትም ሊሆን ይችላል አሁን ፕሬዘንትሊ ያየሁት ነገር አንድ ላይ የሄዱ ኮሄረንት አይደሉም ያለ ቪዥዋሊ የተነገረኝ ነው ማለት ነው ኢንፎርሜሽን ፕሮሰስ ያደርኩኝ በዚህ ውስጥ ሜሞሪ ነው እነዚህ ነገሮች ኮኔክት የሚያደርገው ፓስት ፕሬዘንት የምለውን ነገር ከዛ ስለ ፊውቸር ደግሞ ልናገር እነዚህ ነገሮችን ወስደን ስለ መጪው ሳምንት ስንገናኝ አሁን ለምሳሌ ሁለታችሁም የ90 አመት አዛውንት ሆናችሁ እንደማላያችሁ ነው ማስበው በዚህ ሰዓት ለምን ፓስት ኤክስፒሪንስ አለ ሰው በአንድ ሳምንት ውስጥ 40 አመት ያህል 50 አመት ያህል አይጨምርም ይሄም ስፔሻሊ ከሜሞሪም ጋር ከኤክስፒሪንስም ጋር ነው የሚሄደው ስለዚህ ምንድነው መጪው ሳምንትም ብዙም በእናንተ ላይ በፊዚካሊ ሎድ ሳላይ እንደዚህ ሪኮግናይዝ እንደማረጋችሁ ሜሞሪም አለ እንደገና ደግሞ ኢንፈረንስ አለ ሪዝን የሚባለው ነገር በኋላ ምንናገረው አለ ሪዝን አለ እነዚህ ነገሮች አንድ ላይ እየሰሩ ነው ማለት ነው ስለዚህ ሜሞሪ ፓስትን ከፕሬዘንት ጋር ኮኔክት አድርጎ ስለ ፊውቸር መናገር እንችላለን ግን ስለ ፊውቸር ማስተዋወስ አንችልም ምክንያቱም ኤክስፒሪንስ ያልተደረገ ነገር ማስተዋወስ ለማይቻል ማለት ነው የምናስተዋውሰው ነገር ከፕሬዘንት ኤክስፒሪንስ ጋር ኮኔክት አድርገን ግን ስለ ፊውቸር መናገር እንችላለን በጣም ኢንትረስቲንግ ነው የተወሰድኩ ሲሆን አንዳንዴ መለስ ያላችሁ ማስቆም ሁለተኛ እንደዚህ ነው ያነሳው ጥያቄ ነበር ሌላ ያነሳው ጥያቄ ነበር ከዚህ ከውቀት ምንጭነት ጋር አይደለም ይሄ ኢንትሮስፔክሽን ወደ ውስጥ ማዳመጥ ምን እንዴት ልናስቀምጠው እንደምንችል አላቅም ግን ሰዎች ኮንሺየስነሳችን በኮንሺየስነሳችን ወይም በውስጥ ከውስጥ የሚሰማንን ስሜቶች የህመም ሊሆን ይችላል የደስታ ሊሆን ይችላል ሌሎችንም የሚመጡ ነገሮች አሉ አንዳንድ ጊዜ ደግሞ at the back of your mind and revealed የሚሆኑ የሚገለጽ ነገር አለ ድንገት ምናልባት ከሜሞሪ ጋር ልናያይዘው እንችላለን ቢሆንም ይሄንን ኢሹ ማድሬስ ማድረግ ያለብን ይመስለኛል introspection intuition instinct ለምሳሌ instinct እንስሳት ደመነፍስም እንስሳትም እንስሳት ደመነፍስ እንስሳትም የሚያውቁት ነገር አለ ለምሳሌ ቤታቸውን ያቃሉ ሩቅ መንገድ በጣም የሚገርመው ነገር አዲስ አበባ አንድ የኔ ወንድም ርግቦች ነበሩትና እነዛን ርግቦች እሱ ፊት በር ነው የሚኖረው ትምርት ቤት ሚኒሊክ ነው የሚባለው ዳግማዊ ሚኒሊክ እዛ ይዟቸው ሄድና ትምርት ቤት እሱ ወደ ክፍል ትምርት ቤት ሲገባ ይለቃቸዋል ወደ ቤታቸው ይመለሳሉ ፊት በር እንደዚህ አይነት ነገር አሁን ውሾች የሚያደርጉትን ነገር በማነፍነፍ ብዙ ነገር ያወጣሉ እንደዚህ የመሳሰሉት ነገሮች እንግዲህ መቼም ዕውቀት ነው ልንአንበለው እንጂ ግን ይሄንን ባህሪ በሰዎችም ዘንድ እናገኘዋለን እኛም ሰዎች በደመ ነፍሳችን የምናቃቸው ነገሮች አሉ እንግዲህ እነዚህን ነገሮች ከቅድም ካነሳው ከኢንትሮስፔክሽን ጋር አያይዘን እንዴት እንግለጸው ተላ እሺ እዚህ ጋር ዶክተር ተድላ አያይዘ እንድትመለስልኝ የምፈልገው ይሄ የካንትን ኖሌጅ ዲፋይን ያደረገበትን ኢዝ አፕሪዮሪ አፖስትሪዮሪ የሚለውን ይሄ በተፈጥሮ የምናገኘው ይሄ ልምድ ያልሆነው ዕውቀትና ከዛ ከተወለደን በኋላ ደግሞ በስሜት ዋሳቻችን አማካኝነት የምናገኘው ዕውቀት ያለም ይገልጻዋል እሱ አሁን ከዶክተር አብርሃም ጥያቄ ጋር የሚያያዝ ይመስለኛል ስለዚህ መጀመሪያውኑ የነበረ ሪዝን ጋር እናነሳው ነው የሚሻለው እሱ ከምክንያት ነው የሚለውን አያይዘ አንሳው ይሄን ግን ከምክንያት ጋር ብናያይዘው ከሪዝን ጋር ብናያይዘው ነው የሚሻለው ይሄ የአፕራዮሪ እና የቅድመና ድረ ገጠመኝ እንደማ ብለን ልንወስደው እንችላለን ከሪዝን ጋር ብናነሳው የሚሻል እዚህ ጋር ዶክተር ተድላ እንደተመቸ መልሰው አንተ ግን ቀድሞ አለ ሲባል በስሜት ዋሳታችን ዓለምን ከመገናኘታችን በፊት ያለ ነገር አለ ሲባል
አሁን ዶክተር አብርሃም ሲያነሳው ከነበረው ነገር ጋራ የእንሰሳቱን ምሳሌ እርግቡን አንስቷል። እንደዚህ በደም ነፍስ እንደዚህ የሚገኝ ነገር አለ ቀድሞ ዓለምን ከመገናኘታችን በፊት አለ ወይም ደግሞ አንድ ጊዜ እንደዚሁ ከዶክተር ገርማ መሐመድ ጋር ስንወያይ ያነሳነው ነገር ነበር የጻፊያን ድምጾች ላይ ፕሌቶን ያነሳን በነፍስ ላይ የታተመ ማህተም ነው ትውስታ ስንል ቀድሞ የነበረን ይሄንን ዓለም ከመገናኘታችን ከልምድ በፊት የነበረን ነገር ሁሉ ያነሳን የተወያየነው ነበርና እነዚህ ነገሮች አብረው መሄዱ ይመስለኛል በተይደባቸው ደስ ይለኛል ዶክተር ተድላ ሶ ብዙ ነገር ናቸው ዝም ብዬ ልከፋፍልና ወደ መጀመሪያው ልመለስ ኢንትሮስፔክሽን ራስን እንዴት ነው የምናውቀው ወደምለው አንዴት ትንሽ ልናገር ስለሱ ቅድም ራስን ወደ ውስጥ መመልከት looking inside inward እንደማለት ማለት ነው ወደ ውስጥ መመልከት ስለ ምንድነው ስለ ራሳችን ሐሳብ ማሰብ ምንድነው ስሜታችን ውስጤ ምንድነው ያለኛለው አይነት ነገር የለም እነዚህ ነገሮችን ምናይበት የምናውቅበት መንገድ ኢንትሮስፔክሽን ነው ቅድም ብለሃል አንተም እንደዛው ነው ቃሉ ማለት ነው ሰልፍ ናውሌጅ የሚባለው ነገር ራስን ማወቅ ከኢንትሮስፔክሽን ጋር ወደ ውስጥ ራስን መመልከትና ማሰላሰል ኢንትሮስፔክት ማድረግ ማለት ነው ኤግዛሚን ማድረግ ማለት ነው መፈተሽ ማለት ነው ይሄ የምንፈትሸው ነገር ስለ ራሳችን መንታሊ የሐሳብ ዓለምን ማለት ነው የሰውነታችን ዳይሬክትሊ የምናየውን ሳይሆን የማይታየውን ግን በአይናችን የማይታየውን ማለት ነው ፊዚካሊ ማለት ነው ግን በውስጥ አይናችን ኢነር የሆነ አይነት የሆነ መንታል አይስ ብንል ማለት ነው ውስጣችን ግን የምታየን ነገር አለ ለሌሎች ሰዎች ግን እኛ ስንገልጸው ነው ሌሎች ሰዎች የሚያውቁት አሁን እኔ የተናገርኩ ያለሁትን ነገር እየተናገርኩ ያለው ሌላ ነገርም ያሰብኩ ሊሆን ይችላል እና እንደምንም በሐሳቤን ሉስ አላደርግ ልቀጥል ይችላል ሌላ ሰው ሳይውቀው ማለት ነው እና ሰው ምን ያሰብክ ነው ሲባል ካልተናገረ በፈቃደኝነት ካልተናገረ በስተቀር ዲፊካልት ነው የሚሆነው ስለ ሰው መንታሊ ቦስት ፕሮሰስ ደረጃ ያለውን ነገር ሶ ራሳችንን እናውቃለን ስንል ውስጣችን እየተሰማን ያለውን ነገር ስሜታችንንም ያሰብን ያለነውም ነገር ፕሮሰስ ምናደርገውንም ነገር እየፈተሽን ውስጣችንን በተመለከተ ልናውቅ የምንችለው ሰልፍ ናውሌጅ ኢንትሮስፔክሽን ኦር ኢንትሮስፔክቲቭ ናውሌጅ ይባላል ይሄኛው ኢንትሮስፔክቲቭ ናውሌጅ ወደ ውጪው ዓለም በማየት አይደለም የሚገኘው ግን ያ ማለት ውጪው ዓለም ጋር ግንኙነት የለውም ማለት አይደለም በአንድ ወቅት አንድ ሰው ያስቀየመን ሰው ብኖር ከዛ ስለዛ ሰው ስላስቀየመን ነገር ስናወራ ኤክስተርናል ነገር ነው ሰውየው ውስጣችን አይደለም ኖረው ሐሳቡ ግን አስቀይሞ የነበረ የምለውን ነገር ስናስብ እያሰላሰልን የምንደርስበት ፕሮሰሱ ግን ኢንተርናል ነው የራሳችንን የምናውቀው ማለት ነው ማለት ይታወቀናል ዳይሬክትሊ እንገናኛለን ከዛ ነገር ጋር ዳይሬክትሊ ኢሚዲየትሊ ግንኙነት አለን ማለት ነው ከዛ ያ ዳይሬክትሊ ኢሚዲየትሊ ግንኙነት አለን የሚባለው ብሬናችን ነው ማይንዳችን ነው ሱስ ውስጥ አልገባም አሁን በጣም ኮምፕሊኬትድ የሆነ ድቤት ነው ደስ ይለኛል ስለ ሰው ማን ነው የምለው ነገር ሌላ ጊዜ ብንናገር ማለት ነው ሶ በዚህ መልኩ ራስን ማወቅ እንችላለን የሚገርመው ነገር የውስጥ አሳሰባችንን ራሳችንን የምናውቀው ነገር ኡነት ከሆነ ኡነት መሆን አለበት ማለት ነው ኡነት ከሆነ ኡነት ላይ ተመሰረተ ከሆነ የምናውቀው ነገር እኛ ካልገለጥን በስተቀር ሌሎች ሰዎች የማወቅ እድላቸው በጣም ጠባብ ነው ያው ስለ ብሬን ብዙ ነገሮች እየሰሩ ያሉ ነገሮች አሉ ስለ ኮንሺየስነስ ምናምን በዛ በአርቲፊሻል ኢንተለጀንስ ምንድነው ምን ያህል ነው መድረስ የምንችለው የምለው ዲቤት አሁን አንገባም ያው እሱ ውስጥ የሚያስገባናል ብዬ ነው ሶ ኖት አና ብራኬት እናደርግና ሰልፍ ናውሌጅ አለ ራስን አንዳንድ ጊዜ እኛ ራሳችንን እናውቃለን ከምንለው በላይ ሌሎች ሰዎች እኔ እኮ አንተን አውቃለሁ አንቺን አውቅሻለሁ ብሎ የሚፎክሩት ነገር አለ ግን እኛ የፈቀድነው ያህል ነው ሰዎች የሚያውቁት እኛ ሰዎችን መዋሸት ሰዎች የሚችሉት ለምንድን ነው ውስጣቸው የሚያምኑት ነገር አለ እውነት ነው ብሎ የሚቀበሉት ነገር አለ ግን ሌሎች ሰዎች እውነት ያልሆነውን ነገር ግን እውነት እንደሆነ እንዲያምኑ ብሎ ሲናገሩ ነው መዋሸት የምቻለው ራሱ ማለት ነው አንድ ሰው ራሱን ሲያውቅ ነው የሚያስበውን ነገር ሲያውቅና እውነት ነው አይደለም የሚለውን ነገር ከለየ በኋላ ሌላው ሰው ደግሞ እውነት ነው ብሎ እንዲያምን ሲፈልግ ነው ኤክስተርናል የሆነውን ነገር ማለት ነው ስለዚህ ሰልፍ ናውሌጅ በጣም በጣም ኢምፖርታንት ነው ግን ከሜሞሪ ጋር በጣም ይገናኛል በፊት ካገኘናቸው ኤክስፒሪየንሶችም ጋር ይገናኛል ሰልፍ ናውሌጅ ዳይሬክትሊ ዝም ብሎ ከየትም አውቶ ብሎ የሚመጣ ነገር ሳይሆን የነዚ ኮሌክቲቭ የሆኑ ኤክስፒሪየንሶችን በተመለከተና እነሱን ስናሰላስብ የምናውቀው ነገር የምናገኘው ነገር ነው ወደ ከግርማ ጋር ስለተናገርሽው ነገር አንዴ ልመለስ እዚህ ጋር ሳይጠፋብኝ
እንትን ነው ሪኮሌክሽን ፕሌቱ ምናምን እሱ ውስጥ አሁን ሪኮሌክት ማድረግ ማስታወስ ከመፈጠራችን እዚህ ዓለም ላይ መኖር ከመጀመራችን በፊት የነበረን ነገር ነው የምለው ነገር ኦፍ ኮርስ ፕሌቶ እንደዛ አይነት ቪው አለው ግን እዛ ውስጥ የግድ እዛ ውስጥ መግባት የለብንም በሌላ መንገድ አለው መግለጫ ማለት ነው ኢነት ማለት ስንፈጠር ሰው ሆነን ስንገኝ ከኛ ጋር ያለ ችሎታ አለ ስለ ሪዝን ስናወራ ቅድም አብርሃም እንዳለው እንመለሳለን ወደዛው እንገባለን so ኢነት ሆነ በተፈጥሮ ኢንቦርን ሆነ ከኛ ጋር ሆነ equipment አለ ማለት ነው equipment ማለት እንደ መሳሪያ እንበለው እንደ potentially የምንጠቀመው natural ሆነ ነገር አለ ማለት ነው ያ ነገር ነው በዚህ ዓለም ላይ እናውቀውን ማወቅ የምንፈልገውን ነገር ከዓለም ጋር ኔጎሼት ያደረግን ቅድም አብርሃም በተናገረው አይነት ቋንቋ እና እነት የሆነውና ያልሆነውን ሶርት አውት ያደረግን እንድንሄድ ያ ኢኩፕ ሆነን በዛ መልኩ እነት የሆነ ነገር ይዘን መፈጠራችን ወይ መገኘታችን እንበል እግዚአብሔርም ፈጠረን ቤትም እንምጣ ግን ሰዎች ሆነን አንድ ጊዜ ተገኝተናል ስለዚህ ሰዎች ሆነን ይያለን ያሉን ካሉን ነገሮች ውስጥ አንዱ ማነታችን ከመገልጹ ነገሮች ነው ከአኒማልስ እዚህ ጋር ትንሽ ለየት ይላል አኒማልስ ራሳቸው የስ ኢንቦርን የሆነ ናቹራል የሆነ ነገር አላቸው ነገር ግን አሁን የርግቦቹ እንደተናገርከው ውሾች ለምሳሌ ምን ያህል ቦታን አውቀው ተከትሎ ተመልሶ ወደ ቤት መሄድ እንደሚችሉ ከብቶችም ላሞችም አሉ መሄድ እንደሚችሉ እንዲህ አይነት ነገሮችን እናውቃለን ግን እየሄዱ ያሉ እኔ አሁን ትክክለኛ መንገድ ተከትየ እየሄድኩ ነው ወይ ተሳስቼ ቢሆንስ እንደ ተሳስቼ ቢሆን እኮ ጉዴ ፈላ ረጅም ጊዜ ወስድብኝ ወይ ምናምን ብሎ ሪፍሌክት ያደርጉ አይደለም አኒማልስ የሚሄዱት ማለት ኢንትሮስፔክሽን የሚባለው ነገር ሪዝን የማድረግ ችሎታቸው መጠነኛ ስለሆነ እኛ ግን ተሳስተን እየሄድን አንድ መንገድ ቢሆን ኖሮ ይሄን መንገድ ትክክል አይመስለኝም ብለን ቆመን አስበን የሆኑ አሉ ሌሎች ከሌሎች ኤክስፒሪየንሶቻችን ጋር አገናኝተን ኦኬ ልክ ነኝ ብለን ልንሄድ እንችላለን ወይንም ልንመለስ እንችላለን ግን ሪዝን የማድረግ ችሎታ ስላለን ማለት ነው ስለዚህ አኒማልስ በጣም ኤሌመንታሪ የሆነ ሩዲመንታሪ ነው የሚሉት በጣም ቤዚክ የሆነ የሚያውቁት ነገር አለ ደመነፍስ የምንለው ነገር ኢንስቲንክት የምንለው ነገር ሼር እናደርጋለን እኛም ግን የኛ ሞር ሶፊስቲኬትድ ነው ምክንያቱም እኛ ሎጂኩን ስፔስ ታይም ምናምን ብለን የምናገረውን ነገር ፖኤትሪ የምንጽፈውን ነገር ስንት ነገር የምናደርገው ነገር እኛ ክሪኤቲቪቲ ሁሉ ከዚህ ኢንቦርን የሆነውን ነገር ኤክስፓንድድ ኤክስፕሎሲቭ በሆነ መልኩ መሄድና ማደግ የሚችል ሲሆን የአኒማልስ ግን the same stage ላይ years after years years after years ለ ሰርቫይቭ እንዲያደርጉ እዚህ ዓለም ላይ ተደርጎ ነው ያሉት እኛ ግን ከሰርቫይቫል በላይ የማያስፈልገን ነገር ለኒዳችን የማያስፈልገን ነገር በሙሉ እስከማደግ ድረስና መቀጠል እስከምንችል ስፔስ ሌላ ስፔስ መሄድ አሁን ኒድ የለንም ለጊዜው ግን ያው ሰዎች ብዙ ነገር ያደርጉ ነው ያሉት ስለዚህ ያ ችሎታችን ይዘን የተፈጠርነው ነገር ነው ከኛ ጋር ያለ ነገር ነው ከየት ነው የመጣው የምለው ነገር ደብየ ደስ ይለኛል ግን አልገባበትም ነው አዎ እሱ ሌላ ራሱን የቻለ ክፍለ ጊዜ ያስፈልገዋል ዶክተር አብርሃም ወደ አንተ ልምጣና ቀደም ያነሳኸውም ነበረ ስለ ጋራ ትውስታ ሼርድ ሜሞሪ ብለህና ወደ ዶክተር ትርላ ከመምጣቴ በፊት መጀመሪያ በአንተ የሰራና የትምርት መስክ እንዴት ነው የሚታየው ይሄ የጋራ ትውስታ ምንለውን ነገር እሱን ግልጽ አድርገህልን እንለፍ ምናልባት ይሄን ፕሮግራም የሚከታተሉ ሰዎች መጀመሪያ ይሄ ምንድነው ብለው የሚጠይቁ ሊኖሩ ስለሚችሉ እሱን ከመግለጽ እንጀምር አሁን እንግዲህ ይሄ የጋራ ትውስታ ወይም ማህበረሰባዊ ትውስታ ሼርድ ሜሞሪ ኮሌክቲቭ ሜሞሪ ምንለው ነገር ከአንድ በላይ የሆኑ ሰዎች በቡድን የሚኖሩ በማህበረሰብ በማህበር የሚኖሩ ሰዎች በህይወታቸው ውስጥ ያጋጠሟቸውን ነገሮች ገጠመኞቻቸውን እና በህይወታቸው የሚያውቋቸውን ነገሮች በጋራ የሚያስታውሱበት የእውቀት አይነት ነው ልንለው እንችላለን ወይም የእውቀት ምንጭ ነው ልንል እንችላለን። ይሄ በዚህ ረገድ ጥሩ ምሳሌ የሚሆነው ለምሳሌ በፎክሎር ወይም በስነ ቃል ውስጥ እያንዳንዱ ማህበረሰብ የራሱን ምንጭ ከየት ተነስቶ የት ደረሰ ከየት መጣ ይሉታል ኦሪጂን ከየት መጣውን የሚተርክባቸው ትረካዎች አሉት ናሬቲቭስ አሉት
ለምሳሌ አንድ ማህበረሰብ አንድ ስም ያለው የራሱ ቋንቋ ያለው ማህበረሰብ የራሱ ያኗኗር ዘዴ ያለው ማህበረሰብ ወይም የራሱ ፎክሎር ስነቃል ያሉት ማህበረሰብ በየጊዜው ከየት ተነስቶ የት እንደደረሰ ከየት እንደመጣ እንግዲህ እንደሚታወቀው መቼም ሰዎች ጠያቂ ፍጥረቶች ስለሆን ከየት ነው የመጣ ነው ምንጫችን የት ነው ምንድነን አሁን ይሄ ዘንድሮ በተደጋጋሚ በኢትዮጵያ ፖለቲካ ስፔስ ውስጥ ፖለቲካ ምህዳር ውስጥ ብዙ ችግር የሚፈጠረው የማንነት ጥያቄ የሚባለው አይደንቲቲ የአይደንቲቲ ጥያቄ ማንነኛ ምንድነን ከሌሎች በምን እንለያለን ምንድነኛ ልዩ የሚያደርገን የሚል ጥያቄ ሁሉ ጊዜ ይነሳል የሰው ልጆች ሁሉ ጊዜ ዓለም ምንድናት ከየት ነው የመጣ ነው እንዴት ነው የተፈጠረው ስንሞት የት ነው የምንሄደው ምንድነው የምንሆነው የማያቋርጡ ጥያቄዎች ናቸው ለነዚህ ጥያቄዎች እያንዳንዱ ማህበረሰብ እንደየልምዱ እንደየ የውቀት እና የድገት ደረጃው ምላሾች ይሰጣል ምላሾቹ ሬዲሜድ ሆነው ያለቁ ያበቃላቸው ሳይሆኑ ሁሉ ጊዜ ኢን ዘ ሜኪንግ ናቸው ሁሌ የሚፈጠሩ የሚሰሩ ናቸው ቅድም ሜሞሪ ስንል ከስቶሬጅ ጋር ብቻ ካያዝ ነው የተቀመጠ ብቻ ካልነው ምናልባት በየጊዜው እየተፈጠሩ የሚጨመሩ ነገሮችን እንዳናስወግድ ወይም ከእይታችን ውጪ እንዳናረግ ብዬ ነው የነበረው እንዳነሳሁት ኔጎሺየት ይደረጋል እውነት ነው በርግጥ ነው ሁልጊዜ ሜሞሪ ትውስታ ስንል በአንድ ገጠመኝ ባደረግ ነው በአንድ ባለፈ ገጠመኝና ልምድ ላይ ይመሰረታል ያንን ይዞ ግን ለምሳሌ ሌላ ተተን አይደንቲቲ ናሬቲቭስ ወይም የማንነት ትረካዎች የሚፈጠሩበትና የሚተረኩበትን የሚገለጹበትን ሂደት ስናይ ሁልጊዜ ያቃሉ የሚባሉ ሰዎች ቁጭ ብለው ሲናገሩ ኮላቦሬቲቭሊ እየተባበሩ እንደዚህ ነበር ወላጆ አያቶቻችን ቅድመ አያቶቻችን ሲመጡ መነሻ ከዚህ ተነስተው እዚህ ደረሱ በዚህ መጡ ሲል ሁለት ሶስት እንደሱ አይደለም የረሳው ነገር አለ መጀመሪያ እኮ የመጡት ወደዚህ ሳይሆን እዛ ቦታ ነበር እዛ ቦታ ግን ሲኖሩ የሆነ ችግር ስለገጠማቸው ያን ችግር ለመወጣት ደሞ ወደዚህ መጡ እንደዚህ ነው እንደዛ አይደለም አይደለም እንዴ ይባባላሉ ይሄ ትረካውን በጣም ኢንትረስቲንግ ነው በነገራችን ላይ ይሄ አይደንቲቲ ናሬቲቭስ አይደንቲቲ ትረካዎች የሚተረኩበት መንገድ በራሱ ጥበቡ ልዩ ነው ማንነትን ተፈጥሯዊ ለማስመሰል በተፈጥሮ እንደዚህ ነን የምንለው ነገር በተፈጥሮ ይሆን ለማድረግ የሚያስችሉ ጥበባት አሉ መንገዶች አሉ ተፈጥሯዊ ማለት ምን ማለት ነው እያንዳንዳችን በተፈጥሯችን ሰዎች ነን ከዛው እጪ ግን ነን የምንለው ምን ወስደው ወይም እንደዚህ ነን የምንለው ማንነት ለምሳሌ እኔ አማራ ነኝ ስል ወይም እኔ ኦሮሞ ነኝ ስል ወይም እኔ ጉራጌ ነኝ ወይም እኔ ከምባታ ነኝ ስል ያንን ከምባታነቴን ወይም ጉራጌነቴን ለማሳየት እንዴት ሆኜ በመክንያት ከምባታ ወይም ጉራጌ እንደምሆን የምገልጽባቸው ትረካዎች ናቸው የማንነት ትረካዎች እና እነዚያ ትረካዎች ከምባታነቴ በተፈጥሮ ተፈጥሯዊ እንደሆነ አድርጎ ለማሳየት እነት በተፈጥሮዬ በቃ ከምባታ ውጪ ሌላ ነገር መሆን አልችልም ብለን ለማሳየት የሚያስችሉ የትረካ ጥበባት አሉ ማስረጃ ይተከሳል ትረካውን ራሱን የሚተርኩት ሰዎች ስለራሳቸው ብቻ ሳይሆን ራሳቸውን የሚያካትቱበትን ቡድን ወይም ማህበረሰብ ማንነት የሚተርኩ ሰዎች በማህበረሰባቸው ውስጥ ላቅ ያለ ከፍ ያለ ክብር የሚሰጣቸው ሰዎች ናቸው የማህበረሰብ አባላት ናቸው ለምንድነው የነሱ ስታተስ የነሱ ማህበራዊ ስታተስ ወይም ማህበራዊ ደረጃ ከፍ ያለ መሆኑ ትረካቸውንም የሚናገሩትን ነገር ክሬዲቢሊቲ እንዲኖረው እነትነቱን እንዲያጎላው እነትነቱ ጥያቄ ውስጥ እንዳይገባ ስለሚያደርግ ነው በዚህ መሰረት እንደዚህ ቁጭ ብለው ሲነጋገሩ ከየት እንደመጡ የት እንደደረሱ መጀመሪያ የጎሳው ወይም
የዛ ቡድን አንሰስተርስ ምን ጅላቶች እነማን እንደምንነበሩ ሲናገሩ ኔጎሺየት ያረጋሉ ኔጎሺሽን አለ ለምንድነው ነገሩ ባለፈ ሁኔታ ላይ ባለፈ ልምድና ገጠመኝ ላይ የተመሰረተ ቢሆንም ዛሬ ላለው ህይወታቸው የሚበጃቸው ነገር እየመረጡ ነው የሚያቀርቡት እንደሚታወቀው ሜሞሪ በጣም ሰለክቲቭ ነው ሁሉን ነገር ማስታወስ አይቻል ሁሉን ነገር ማስታወስ አይቻል መርጠን ነው የምናስታውሰው እንግዲህ ዕውቀት ስንል ሁለት ዋና ዋና ጉዳዮች አሉ አንደኛው ዕውቀት እውነት መሆኑ እውነትነቱ መጣራት መቻል አለበት መረጋገጥ መቻል አለበት ብለናል በሌላ በኩል ደግሞ ዕውቀት ጠቃሚ መሆን መቻል አለበት መጥቀም useful መሆኑ የማይጠቅም ነገር ማስታወስ ዋጋ የለውም አንዳንድ ጊዜ ዕውቀት አደገኛ የሚሆንበት ጊዜ አለ ለምሳሌ ባንቺ አካባቢ ያሉ የማፊያ ሰዎች ድንገት ወጥተው አንዱን ሰውዬ አንገቱን ቆርጠው ጭንቅላቱን ፈልጠው ከጭንቅላቱ መሃከል የሚወጣ ነገር እንትን ሲያረጉ ብታይ አንቺ ማየትሽን ካዩ አንቺ አደጋ ላይ ነሽ እንደዚህ የማይጠቅሙ ነገሮች አሉ ከዛም ውጪ ስለራሳችን ባናውቃቸው የሚሻሉን ስናውቃቸው እኛኑ መልሰው የሚያስጨንቁን ነገሮች አሉና ስለውቀት ሲነሳ የመጥቀም ይሄ ተቃሚነቱን የመመርመር ነገርም ይመጣልና ሜሞሪም እንደዚህ ትውስታ ሁሉ ጊዜ ሴሌክቲቭ ነው እየመረጥን ነው ምናስታውሰው በተለይ ማህበረሰባት ለማህበሩ ህልውና ዘላቂ ህልውና የሚበጅ የሚሉትን ነገር ነው አስተውሰው ያስተውሱ ያንን ያዳብሩ ያጎሉ ለዛሬ ህይወታቸው የሚረዳቸው ነገር የሚያቀርቡት ይሄ ምንድነው የሚባለው ይሄ ኮሌክቲቭ አምኒዥያ ነው የሚባለው ይሄ የጋራ መርሳት ሶሻል አምኒዥያ አለ አንዳንድ ጊዜ በጣም ስትረስፉል የሆኑ ነገሮችን ከአእምሮ አውጥቶ ይመጣል አይነት ነገርም ይካሄዳል ኤኒዌይ እና ሼርድ ሜሞሪ ኮሌክቲቭ ሜሞሪ እንደዚህ በጋራ ቢያንስ ከአንድ በላይ የሆኑ የማህበረሰብ አባላት ይጋሩታል ተብሎ የሚታሰብ ነገር ግን በትረካው ሂደት ሌሎችም እንዲያውቁት የጋራ እንዲያደርጉት የሚደረግበት ትውስታ ነው ያም በዛ መንገድ መኖሩን ለማሳየት ነው አም ሶሪ ይቅርታ አረዘምኩት ዶክተር ተድላ አያይዘ እንድትመለስልኝ አሁን ዶክተር አብርሃም ካነሳው ነገር ጋር የሚሄድ ጥያቄ ነው ይሄ የጋራ ትውስታ እንዴት ይታያል ከፍልስፍና አንፃር እንግዲህ የተለያዩ እይታዎች ሊኖሩ ይችላሉ እሱን ነው መጠየቅ ምክንያቱም ባለፈው ስንነጋገር አንድ ነገር ዕውቀት ለመባል ዕውነት መሆኑ ግድ ነው ብለናል ዕውነት የሌለበት ዕውቀት ሊሆን እንደማይችል ስለ ጋራ ትውስታ ስናነሳ ደግሞ እንግዲህ አንድ ነገር ላይ እኩል አይተን ሰምተን እንደ ጋራ ልምዳችን እንደ እምነታችን እንደ ኋላ ታሪካችን አይነት ስለዛ ጉዳይ ያለን አተያይ ሊለያይ ይችላል ስለዚህ ይሄ የጋራ ትውስታ ምንለው ነገር ትርጓሚያችን ተመሳሳይ ሲሆን ነው ምክንያቱም አንዱ ነገር ላይ ተለያየ አይነት አመለካከት ሊኖረን ይችላልና ስለዚህ እንዴት ነው የሚታየው እዚህ ውስጥ እንግዲህ የተለያየ ሲሆን አንድ ቋሚ ነገር ላይ የተለያየ ነገር አለ ማለት ነገሩ ስለተለወጠ አይደለም አንዱ ጋር እውነት የለም ማለት ነው ከሚያዩት ሰዎች ውስጥ ያደን ነገር ከሚረዱት ሰዎች ውስጥ ስለዚህ ይሄ ዕውቀት የሌለበት ነገር እንደ ይሄ እውነት የሌለበት ነገር እንደ ዕውቀት እንወስደዋለን ወይ ጥሩ በጣም ቆንጆ ጥያቄ ነው እኔም እሱንም አድረስ ላደርገው ነበር አንቺ ራስሽ ጠየቅሽኝ ማለት ነው ኮሌክቲቭ ሜሞሪ የምለው ነገር ከ individual experience ከአንዳንድ ከግለሰቦች experience ውጪ አድርገን ለማሰብ ብንሞክር of course collective ሆሎ ማለት አንድ community ማህበረሰብ individuals ባይኖሩ ማህበረሰብን ማህበረሰብ የሚያደርጉ ነገሮች ባይኖሩ of course ማህበረሰቡ ራሱ ማይኖርም ያው አንድ ግለሰብ ማህበረሰብ አይደለም 100 ሰዎች አንድ ማህበረሰብ ቢባሉ ደግሞ 100 ሰዎች ስንል እያንዳንዱ ሰው ተደምሮ ነው እና ዞሮ ዞሮ እኛ የራሳችን ኤክስፒሪንስ አለን of course ኤክስፒሪንስ ሼር ሊደረግ ይችላል ጄኖሳይድ ለምሳሌ ስኖር ማለት ነው ወይንም አንድን ዘር ተኮር የሆነ ግድያ ፈጸም የሩዋንዳ እንደነበረው ሆሎኮስት የጂውሽ
የሰከንድ የጀርመኖች በጁስ ላይ ያደረጉት ነገር ናዚዎች ማለት ነው። እንደዛ የመሰሉ ኤክስፒሪየንስስ ሼርድ ናቸው። ኦፍ ኮርስ ሰው አንድ ሰው ሲሞት አንድ ሰው ይሞታል። ኦፍ ኮርስ ሌላውም ሰው በሴም ኤክስፒሪየንስ ሼር ያደረገ ሊሞት ይችላል። የነዚህ ሰዎች ፔን ኮሌክቲቭ የሆነ ኤክስፒሪየንስ ሼርድ ሜሞሪን ክሬት ያደርጋል ማለት አንድ ላይ የሚጋሩት የሚያሳውሱት ነገር አለ ወደምለው ሐሳብ ይወስደናል። ኦፍ ኮርስ ዞሮ ዞሮ ግን እያንዳንዱ ሰው ይሄን ነገር እንዴት አስተውሳለ ታስተውሻለሽ ቢባል የችግርን ጊዜ ሊሆን ይችላል፣ ግድያን ሊሆን ይችላል። በኢትዮጵያ ታሪክ ውስጥ ማሁን ብዙ በፖለቲካ ምክንያት የተሰደዱ ሰዎች፣ የታሰሩ ሰዎች፣ የተጎሳቆሉ ሰዎች ብዙ ሰዎች አሉ። ሼር የሚያደርጓቸው ኤክስፒሪየንሶች አሉ እና ኮሌክቲቭ የሆነ ሜሞሪስ አሉ። እያንዳንዱ አንድ ቦታ ላይ አንድ ቤት ውስጥ ቁጭ ብሎ ብቻ ላይሆን ይችላል ያን ፔን ውስጥ ያለፉት። ደስታም ሊሆን ይችላል። የአድዋን ድል በተመለከተ ኮሌክቲቭ ሜሞሪ ነው። አትሊስት እኛ እዛ አልነበርንም፣ ግን የአያቶቻችንን የሆነውን ነገር ድል በነጮች ላይ የነበረውን ነገር እየተላለፈ እስከዛሬ ድረስ ሳይኮሎጂካሊ ምን ያህል ማንነታችንን አይደንቲቲያችንን ሼፕ እንዳደረገ እናውቃለን። መጪው ሳምንት ስለ ሂስትሪ ስናወራ እናነሳዋለን እንደምሳሌ። ሶ ኮሌክቲቭ የሆነው ሜሞሪ ሼርድ የሆነ ኤክስፒሪየንስ የምለው ነገር የስ አብሮ ይሄዳሉ፣ ግን ዞሮ ዞሮ አት ኤንድ ኦፍ ዘ ዴይ ኢንዲቪጁዋልስ ኤክስፒሪየንስ ማድረግ አለባቸው። ምክንያቱም የሚያስታውሱት ነገር ተመሳሳይነት ስላለው ነው። ተመሳሳይነት የሚባለው ነገር ከአንድ ሰው በላይ ከአንድ ኤክስፒሪየንስ አንድ ሰው ብቻውን ኤክስፒሪየንስ ያላደረገው ነገር ብቻውን ያጋጠመው ነገር አለመሆኑን ነው የሚያሳየው። ብቻውን ካላጋጠመው ሌሎች ሰዎችም ያጋጠማቸው ሲባል ተመሳሳይነቱ ነው እንግዲህ ኮሌክቲቭ የምለውን ነገር ዴዚግኔሽን አጠራሩን የሚያመጣው ማለት ነው። ስለዚህ ቱ ዘ ኤክስተንት ማለት ነው ይሄ ነገር እውነት እስከሆነ ድረስ ይሄ ኤክስፒሪየንሱ ማለት ነው ገጠመኙ፣ የህይወት ገጠመኙ ተመሳሳይነቱ ጠንካራ እስከሆነ ድረስ የሚያስታውሱት ነገር በግልም የሚያስታውሱት ነገር እንደ ማህበረሰብም በአንድ ቦታ ተሰብስበው ሀሳባቸውን ኤክስፒሪየንሳቸውን ቢያካፍሉ አንዱ ጋር ቱ ዛት ኤክስተንት እውነት የሆነው ነገር ከሚያስታውሱት ነገር ጋር አብሮ ሊሄድ ይችላል። የሚያውቁትን ነገር ነው ሼር የሚያደርጉት ማድረግ ምሉት ማለት እንችላለን። አንድ ፖይንት እዚህ ጋር ቅድም ያልተናገርኩት አሁን መናገር ያለብን አሁን ከአሁኑ ጋር የመጣ ሀሳብ ነው፣ ኢምፖርታንት ነገር ነው። ፐርሰፕሽን ልንሳሳት እንችላለን፣ የምናየው ነገርም ስህተት ውስጥ ልንገባ እንችላለን። ሁሌም ባይሆንም ብለናል። ቴስቲሞኒም ቢሆን የምንሰማቸው ከሌሎች የሰማናቸው ነገሮች ሁሌም ፐርፌክት አይደሉም፣ ስህተቶች ሊኖሩ ይችላሉ ብለናል። ሁሌም ስህተቶች አሉ ማለት ግን ባይሆንም፣ እንደገና ደግሞ የምናስታውሰውም ነገር አስታውሰናል ብለን አንዳንዴ ሚስ ሪመምበር እናደርጋለን። የተሳሳተ ማስታወስ አለ። የተሳሳተ ማስታወስ ማለት ግን እውቀት ጋር እውቀት ላይ ቤዝድ የሆነ አይደለም፣ እውነት አለመሆኑን ነው የሚያሳይ። የተሳሳተ ማስታወስ ማለት ተሳስቼ ነበረ እንደዚህ እኮ ብዬ አስታውሼ ነበረ ግን ልክ አይደለሁም ማለት ነው ሲባል፣ እውነት ካልሆነ ያስታወስነው ነገር ኮሬክት የሚደረግ ነው ማለት ነው። ኮሬክት እስካልተደረገ ድረስ አስታውሼዋለሁ ብንል እንኳን ፎልስ የሆነ ሜሞሪ አለ። ፎልስ የሆነ ሜሞሪ ማለት ትክክለኛ የሆነውን ነገር የመሰለንን ነገር ግን ያልሆነውን ነገር ማስታወስ ማለት ነው። የመሰለንን ያልሆነውን የሆነው ማለት እውነት የሆነ ማለት ነው። የመሰለን ማለት ደግሞ እውነት ሳይሆን ግን የመሰለን እውነት የመሰለን ማለት ነው። ስለዚህ ዲፍረንሶች ስላሉ እናስታውሳለን የምንለው ነገር እውነተኛ ከሆነ አክቹዋሊ ፓስት ኤክስፒሪየንስ ላይ በዝድ ሆኖ ፋክት ላይ በዝድ የሆነ ነገር ከሆነ ዋት ዊ ሪመምበር ኢት ዋት ዊ ናው ነው የሚባለው፣ የምናውቀው ነገር ነው የሚሆነው፣ እውነት ነው የሚሆነው። ነገር ግን እናስታውሳለን የምንለውን ነገር ግን ከፓስታችን ጋር ምስማች ቢያደርግ ባይገናኝ ግን አስታወስን አል እንጂ እውቀት አይሆንም ማለት ነው። ልክ እንደ ኦፒኒየን ነው የሚሆነው ማለት ነው። ብዙ ጊዜ ሰዎች አንድ ነገር አስታውሰናል ብለን የተሳሳተ ነገር ካልን ሰዎች ኮሬክት ሲያደርጉን ኦ መስሎኝ ነበር አሁን ልክ ነው ተሳስቻለሁኝ ብለን ያስታወስነውን ነገር ትክክል ያላስታወስነውን ነገር ወደ ትክክለኛው ሰዎች ሊመልሱን ይችላሉ። ምክንያቱም አንዳንድ ሼርድ ሜሞሪ የሚባለውም ነገር በአንድ ስፍራ ላይ ተገኝተን ትክክል ባናስታውስ ሌላ ሰው ደግሞ የተሻለ የማስታወስ ችሎታ ያለው ሰው ሌላ ኤቪደንስም ሰፖርት የሚያደርግ ኤቪደንስ ሰጥቶን ሊሆን ይችላል ኮሬክት ሊያደርገን ስለሚችል ማለት ነው። ስለዚህ ሪመምበሪንግ ከትሩዝ ጋር ነው የሚሄደው ፓስት ኤክስፒሪየንስ ላይ በዝድ ከሆነ ማለት ነው።
ካልሆነ ምስማች የሚያደርግ ከሆነ የማይገናኝ ከሆነ ያው የግል የመሰለን ነገር ነው እንጂ እነተኛ ሊሆን አይችልም ማለት ስለዚህ ሼርድ ኤክስፒሪየንስ ሼርድ ሜሞሪ ክሬት ሊያደርግ ይችላል ግን እነት ላይ እነት በእነዚህ መካከለ ላይ እንትን ኮኩዌሽን ውስጥ መውጣት የለበትም ከወጣ ማለት የተሳሳተ ነገር ነው የሚሆነው ማለት ነው አንድ ፖይንት ሪዮት ለናገር በጣም ኢምፖርታንት ፖይንት ነው ልቀጥል ኦኬ አንዱ ፖይንት ምንድነው እኛ ስለ ኖሌጅ ነው የተናገርነው ስለ ማወቅ እውቀት ነው የተናገርነው እውቀት አይዲያል ነው አይዲያል ነው ማለት ማወቅ እንፈልጋለን ግን ሁሉም ወደ ማወቅ አንደርስም ማወቅ ወደ ማወቅ ማንደርሳቸው ነገሮች አሉ ስለ ሂስትሪ ሪኮንስትራክሽን እናደርግ እንናገራለን ወደፊትም ስለ ሳይንስም ስንወስድ ስለ ቅድመ አያቶቻችንም ሊሆን ይችላል ብዙ ነገሮች አሉ እያሰብን ያለን ጥሩ ምክንያቶች ሊኖሩን ይችላሉ አንድ ነገር እነት ነው ለማለት ጃስቲፊኬሽን ማለት ነው ጥሩ ምክንያቶች ሊኖሩን ይችላሉ ግን እነዛ ጥሩ ምክንያቶች ኮንክሉሲቭ ካልሆኑ ማለት በጣም ምንም በማያሻማ መልኩ ካልተደገፉ ማለት ነው በኤቪደንስ ካልተደገፉ ጃስቲፋይድ ቢሊፍስ ነው የሚሆኑት ማለት እነት ብለን የተቀበልናቸው ማስረጃ ላይ የተመሰረቱ የምናምናቸው ነገሮች ነው የሚሆኑት ራሽናል ቢሊፍስ ይባላሉ እነዛ rational beliefs ብዙ rational beliefs ሊኖሩን ይችላሉ rational belief ማለት የግድ knowledge ማለት አይደለም rational belief ማለት ማስረጃ ላይ የተደገፈ እነት ነው ብለን የተቀበልነው ነገር ማለት ነው ብዙ ነገሮቻችን በዚያ አጋጣሚ rational beliefs ሊሆኑ ይችላሉ ወደ ዕውቀት ደረጃ ሳይደርሱ ማለት ነው ዕውቀት የምለው የግድ እነትን ስለሚያካትት ማለት ነው ያለ ዕውቀት ያለ እነት ዕውቀት የለም ማለት ነው rational belief ግን ያለ እነት ሊኖር ይችላል ያለ እነት ማለት እነት ፋክት ላይ ቤዝ ሊሆነ ሲሆን ትሩ ያልናቸው ነገሮች መድረሻ መንገድ ከሌለን ማለት ነው የሚያደርሰን ነገር ኮንክሉሲቭ የሆነ ነገር ከሌለን አትሊስት በምናስበው ነገር ሰዎች ግራንት ሊያደርጉን ይችላሉ yes ይሄ reasonable የሆነ belief ነው አው rational ነው i can see ብሎ disagree ማድረግም ይችላሉ ሌላው ምክንያቱም disagree ሲያደርግ የሰጠው ምክንያት ሊኖር ስለሚችል እና ሁለቱ በጣም ተመጣጣኝ ሊሆኑ ይችላሉ ከዛ ላይልፍ ይችላል ማለት ነው ስለዚህ rational beliefs ብዙ rational beliefs ወይንም justified beliefs ይኖሩናል ትሩ ሊሆኑ ይችላሉ ግን ወደ ዕውቀት ደረጃ ተሻግረው አልተሻገሩ የሚለው ዲቤት ይደረጋል ሌላ አንድ ኮንሰፕት ደግሞ እርግጠኝነት certainty ምንለው በእንግሊዘኛ እርግጠኝነት የሚባለው ነገር ደግሞ ከዕውቀት ጋር አብሮ ይሄዳል እርግጠኛ ነህ እርግጠኛ ነሽ እንባባላለን እርግጠኛ ሆነን completely ልንሳሳት እንችላለን እርግጠኛ ነኝ ብሎ completely wrong ሊሆን ይችላል አንድ ሰው መንታዎችን ከመንታዎች ጋር ምሳሌ ብንሰጥ አንዷን እህትማማቾች ቢሆኑ ከአንዷ ጋር ሲያወራ ቆይቶ ዞር ብሎ ሲሄድ ስሟን ስጠራ ሌሎች ደግሞ አውቆ ትራፕ ያደረጉ ሰዎች ለኤክስፐሪመንት ያስቀመጡ ሰዎች የነን ሲናሪዮ እንደ ከማ ጋር ነበር ያወራው ሲባል ከእንትና ጋር ነበር ምናም ብሎ ትክክለኛ ነኝ ብሎ እርግጠኛ ሆኖ የሚናገረው ነገር ተሸወርሽኮ መንታዋ ጋር እኮ ነው ወይ መንታው ጋር እኮ ነበር ቅድም ተገናኘው ምናም ባል እርግጠኛ ነኝ የገልትና ደገለ ነው ሰው ሊል ይችላል እርግጠኛነቱ ሳይኮሎጂካል ፕሮፐርቲ ነው ሳይኮሎጂካሊ ማለት ሰው እርግጠኝነት ማለት ዳይሬክትሊ ከትሩዝ ጋር ይገናኛል ማለት አይደለም ሳይኮሎጂካሊ ሰው የሚሰማቸው ነገር ነው ነገር ግን እነታው ግን ለላ ነገር ሊሆን ይችላል ማለት ስለዚህ certainty እርግጠኛ ነኝ ሲባል የግድ አውቃለሁ የምለው knowledge component አይደለም knowledge epistemic ነው ባለው ከማወቅ ጋር የተገናኘ ነገር ነው እርግጠኝነት ግን እናውቃለን የምንለውን ነገር psychologically የምሰማን ነገር feel የምናደርገው ነገርና የምንገልጽበት መንገድ ነው ስለዚህ certain የሆነ ነገር certainty አለ ማለት እርግጠኝነት አለ ማለት ያ ነገር ሁሌም እውነት ነው ማለት አይደለም ይሄም መለየት አለበት ብዙ ሰዎች በዚህ ላይ ይሳሳታሉ እሺ እዚህ ጋር ሪዮት አንቺ የጠየቅሽውን ጥያቄ አስመልክቶ ጥቂት ነገር ላንሳ የጠየቅሽው ጥያቄ ነበረ ሼርድ ሜሞሪ በተለይ ይሄ የጋራ ትውስታ የሚለው ነገር ላይ እንዴት ነው ሁለት የተለያዩ ሰዎች የየራሳቸው ትርጓሜ ነው የሚኖራቸው ነገሮችን የሚያዩበት ልምዳቸው አንድ ነገር ኤክስፒሪየንስ ልናረግ እንችላለን ሁለት ሰዎች ለምሳሌ እኔና አንቺ መንገድ ላይ ስንሄድ ዝናብ ቢዘንብብን ሁለታችንም ዝናብ አንድ ላይ ይሄድን ነው አንድ ዝናብ አንድ መንገድ ላይ አንድ ሰዓትና ቦታ ላይ ነው ግን ለዝናቡ የሚፈጥርብን ስሜትም ሆነ
ለዝናቡ ምን ሰጠው የሚኖርን ይታል ይለያይ ይችላልና ያ ነገር እንዴት የጋራ ትውስታን ይፈጥራል የሚል አይነት ጥያቄ መስለኛ ነሳሽው ልክነኝ? አዎ በእንደዚህ አይነት ጊዜ ትክክል ነሽ። አንድን ነገር አንድን አፍታ ወይም አንድን ተግባር ወይም አንድን ሁነት ገጠመኝ የምናደርግበት መንገዱ የምናይበት የምንረዳበት መንገዱ ሊለያይ ይችላል። ነገር ግን እንደ ማህበረሰብ ስንሆን አንድ ማህበረሰብ ሆነን ለመዝለቅ ስንል እምንስማማባቸው ነጥቦች መኖር አለባቸው። ገጠመኛችን አንድ አሁን ለምሳሌ እኔና ተርላ አንቺ አንድ ማህበረሰብ ውስጥ የምንኖር የአንድ ጎሳ ወይም የአንድ ማህበረሰብ አባላት ሆነን ማህበረሰባችን ከየት ተነስቶ የት ነው የደረሰው ከየት ነው የመጣው የሚል ነገር ስንነጋገር ወይም ስናነብ ስለማህበረሰባችን የተጻፈ ነገር ወይም የተጻፈ ነገር ከሌለ ደግሞ የሚያውቁ ሰዎች የሚናገሩት ማህበረሰባችን ቃላዊ ማህበረሰብ ከሆነ አባቶቻችን የሚናገሩትን ወይም አዋቂ የሚባሉ ሰዎች የሚነጋገሩትን ነገር ስንሰማ ስናዳምጥ የምንቀበላቸው ነገሮች ሊለያዩ ይችላሉ። አንቺ እንዳልሽው ገጠመኝ የምናረገው አንድን ገጠመኝ በልዩ በተለያየ መንገድ ሊሰማን ልናየው ስለምንችል ግን የምንስማማባቸው ነገሮች ኔጎሺየሽኑ የሚመጣው ለዚህ ነው። የምንስማማባቸው ነገሮች ለዛሬው ህይወታችን ወይም ለመጪው ህይወታችን ይበጁናል ብለን በምንላቸው ጉዳዮች ላይ ስምምነት እንፈጥራለን። እነዛ ስምምነቶች እንግዲህ ሲኖሩ ነው ማህበረሰቡ ዕውቀት ብሎ የሚቀበላቸው ነገሮች ለመኖርያው ለኑሮ የሚያስፈልጉትን ነገሮች ለማምረት የምርት ሂደቱን ለማፋጠን በምርት ሂደት ውስጥ ያለን ትብብርን ለመፍጠር መቼም ሰዎች ስንባል ማህበራዊ እንስሳት ነንና ካልተባበርን አንዳችን ያንዳችንን ጥረት ከሌላችን ጥረት ጋር ካላስተባበርነው አንዳች እርምጃ ወደፊት መሄድ ስለማንችል እንደዛ አይነት ትብብር ለመፍጠር ሲባል ስምምነቶች ይሄ ምናልባት ሚድል ግራውንድ ልንለው እንችል እንደሆነ አላቅም የሚያስማማን ነገሮች ላይ መምጣት ይኖርብናልና በዛ ረገድ ልናየው እንችላለን። የጋራ ትውስታን ለማለት ነው የምፈልገው። እንግዲህ ይሄ ጉዳዩ በጣም ውስብስብ ነገር ነው። በእንደዚህ በአንድ ቁጭታ ብቻ የሚያልቅ ነገር አይደለም። ግን እንዲሁ የውቀትን ምንነትና ውቀትን የሚያደርጉት ጉዳዮች እንደምን ያሉ ነገሮች ናቸው የሚል ሐሳብ እንደዚሁ የውይይትና የክርክር ሐሳብ ለማጫር የሚደረግ ተደርጎ ይወሰድ። ጊዜውን በላ ነው መሰለኝ ምክንያቱም አመክንዮን ሳናነሳ አለም ጊዜ ወይስ ዶክተር ተርላ አመክንዮን ማየት ምን ይችላል ዛሬ መስለኝም እንደተባለው አንችልም አንድ ፖይንት ልጨምርና ብንጨርስ ተውስታ ላይ ያው ጨምርና ብንጨርስ ይሻላል። አዎ ማለት ስለአመክንዮ ስለምክንያት የመስጠት ችሎታና ውቀት ጋር እንዴት ይገናኛል የምለውን አንጀምረን አንጨርሰው። ስለዚህ ለጊዜው እስካሁን የሰራነው የተነጋገርነው ነገር ምክንያቶችን መስጠት ስለውቀት ነበር። ስለዚህ ኤክሰርሳይዝ ያደረግነው ነበር የተነጋገርነው ነገር ከምክንያት የመስጠት ችሎታችን ጋር እሱ ላይ የተመሰረተ ነገር ነው ያደረግን የቆየነው። ማለት አንድ ሰው የተከታተለ ሰው ምክንያት የመስጠት ችሎታ ከውቀት ጋር እንዴት ይሄዳል የሚለውን ነገር እዚሁ ከተነጋገርነው ነገር ላይ ተነስተው እንፈራ አድርጎ ኮንክሉድ ማድረግ ይችላል። ግን እንደዚህ አንድ ስለ አሁን አብርሃም ስላነሳው ነገር ኮሌክቲቭ ሜሞሪ ሼርድ ሜሞሪ እና የሆነ ኮሚኒቲ ማህበረሰብ የመስማማት ነገር አንድን ማህበረሰብ አንድ ላይ ለመኖር ኑሮን ለማሸነፍ እንዲህ የመሳሰሉ ነገሮችን ስትናገር አንድ ነገር የሚያሳስበኝ ነገር አለ። የስ መግባባት አስፈላጊ ነው። የሆነ ሂውማን ቢንግ ስቶሪ ቴለርስ ንማቸው አፈ ታሪክም አለ አፈ ወለደው ማለት ነው። አፈ ታሪክ ማለት ከኢማጂኔሽን ኢማጂን አድርጎም ሊሆን ይችላል የሚያወሩት ከዲፊካልቲ የሆነ ኤንቫይሮንመንት ውስጥ ዲፊካልቲ የሆነ በጣም መጥፎ አስቸጋሪ የሆነ መንግስት ቢኖር ከዛ ውስጥ
ከጭቆና ለመውጣት ሲባል ክሬት የሚያደርጓቸው ስቶሪስ ሊኖሩ ይችላሉ ለሰርቫይቫል ማለት ነው። እንዲህ እንደ አይነቶች ፋንክሽን የሚያደርጉት ነገር እንዳለ ሆኖ ነገር ግን ሰዎች ክሬት የሚያደርጓቸው ስቶሪስ ሼርድ ይሆናሉ፣ ሰዎች ይካፈሏቸዋል፣ ስቶርድ ይሆናሉ፣ ሜሞሪ ውስጥ ይገባሉ። ፊውቸር ጀነሬሽንስ ደግሞ በተለያየ መልኩ ሊጠቀሟቸው ይችላሉ፣ በየመልኩ የቀየሯቸውም ሊሆን ይችላል። ግን ምን ያህል እውነት ናቸው የሚለው ነገር መረሳት የለበትም። በመስማማት እውነትን መፍጠር ስለማይቻል የሆነ ግራውንድ ከሌለው ማለት ነው። ምክንያቱም ተስማምተን ውሸት የሆነውን ነገር እውነት ነው ብንል እውነት ነው ሊሆን ነው ማለት ነው። ውሸት የሆነውን ነገር ማለት ኢንፋክት ፎልስ የሆነውን ነገር ማለት ነው። አዝ አ ማተር ኦፍ ፋክት ፎልስ የሆነውን ነገር ብዙ ሰዎች ቢስማሙ እውነት ነው ቢባል እውነት ሊሆን ነው ማለት ነው። ሶ እንደዛ ስለማይሆን እውነት እውነት ነው፣ ውሸት ውሸት ነው፣ ሁለት የተለያዩ ነገሮች ናቸው። አንዱ ቦታውን አይቀየርም ከአንዱ ጋር፣ ጊዜ ስለተቀየረ አይቀየርም። ሰዎች ግን በዛ መልኩ ቀይረው ራሳቸውን ሊያሳምኑ ይችላሉ። ሂማን ቢንግስ በጣም የሚገርሙ አሜዚንግ ክሪቸር ስለሆነ ራሳችንን ውሸትም እውነት ነው ብለን ማሳመን ስለምንችል ማለት ነው። ያ ችሎታ ስላለን ግን እውነት ውሸት ሆነ ማለት አይደለም። ተማሪዎችን ሳስተምር ብዙ ጊዜ ደጋግመው የሚሳሳቱት ነገር አለ። ስለ ናውሌጅ ሳስተምር በአንድ ወቅት ትሩ ብሊፍ የሆነ ከዛ በኋላ ፎልስ ብሊፍ ሆነ ብሎ ብዙ ጊዜ እሴት ጽፉ ይጽፋሉ። እና በጣም እስከ አስቸጋሪ ነገር ነው፣ ሳርማቸው ነው የምኖረው። አንዴ ትሩ ብሊፍ ከሆነ ትሩ ብሊፍ ነው፣ ኦፍኮርስ ተመልሶ ፎልስ ብሊፍ አይሆንም። መጀመሪያ ትሩዝ ላይ ከተመሰረተ ኦፍኮርስ ትሩ ነው ነው ነገሩ። ትሩዝ ላይ የተመሰረተው በእኛ በመስማማት ላይ ሳይሆን ኦብጀክቲቭሊ ከሪያል ወርልድ ጋር ስለሄደ ነው እውነት የሆነው ነው የተባለው። መጀመሪያ እውነት እውነት እኛ የኛ ውሳኔ ጉዳይ ስላልሆነ ማለት ነው። የምናምነው ነገርና ሪያሊቲ አብሮ መሄዳቸው ሲገጣጠሙ ነው እውነት የሚሆነው ከተባለ፣ ድሮ ስለ እውነት ስንናገር ነበር በፊት። ከዛ የእኛ ሀሳብ ሊቀያየር ይችላል፣ ልንሳሳት እንችላለን፣ ልንታረም እንችላለን። አውቀን ደግሞ ውሸት የሆነውን ነገር እውነት ነው ብለንም ለጥቅም ስንል ልናደርግ እንችላለን። ብዙ ነገሮች አሉ፣ ፕሮፓጋንዳ፣ ፖለቲካ ውስጥ ያለው ነገር ምናምን፣ ብዙ ነገሮች ከዛ ጋር ተገናኙ ናቸው። ሶ መስማማት ኢምፖርታንት ቢሆንም ግን እንቴል ከሱ የሚመጣውን ነገር የግድ የተስማሙበት ነገር ሁሉ እውነት ነው ማለት እንዳልሆነ፣ እውነት ሊሆን ይችላል፣ ግን እውነት ስለሆኑ ሊሆን ይችላል ሰዎች ሲስማሙት። እውነት በሆነ ነገር ላይ መስማማት አለ። እውነት ባልሆነ ነገር ላይ ስለተስማሙ ግን እውነት ይሆናል ምንል ከሆነ እውነትን እኛ እንደፈለግን እንፈጥራለን ማለት ነው። ያ ከሆነ ደግሞ እውነትና ውሸት ዲፍረንስ የላቸውም ማለት ነው። ምክንያቱም በአንድ ወቅት እውነት ነው ያለውን ነገር በሚቀጥለው ቀን ደግሞ ወይ ሳምንት በኋላ ውሸት ልናደርገው እንችላለን። ስለዚህ ዓለም እንደፈለግን የምንቀይረው አይነት ነገር ነው፣ ሞልድ የምናደርገው ነገር ሊሆን ነው ማለት ነው። የስ ሞልድ የምናደርገው ነገር አለ፣ የምንቀያይራቸው ነገሮች አሉ ለእኛ እንድመቹን አድርገን። ግን ኤቭሪቲንግ አይቀየርም ማለት ነው። ሰው መሆናችንን ቀይረን አሁን ሌላ ነገር ነው ብንል ማለት ዊሽፉል ቲንኪንግ ሊኖር ይችላል። ግን በቀላሉ ሰው መሆናችንን ማቆም አንችልም። አሁን ሰው መሆኑን ማቆም የሚችል ሰው ሲኖር ኦፍኮርስ ያ በጣም ሰርፕራይዚንግ ነው። ግን እንደዛ አይነት ነገር አይከሰትም። አትሊስት ሰው ሆኖ ሰው መሆኑን አያቆምም። ግን አሁን እኮ ሰው አይደለሁም ምናምን ብሎ ልናገር ይችላል። ግን ያ ማለት ምንድነው ታዲያ ብሎ ቢባል እንግዲህ ምን እንደምናናቅ ሰው የማይቀየሩ ነገሮች አሉ። ሪያሊቲ ኮንስትሬን የሚያደርጋቸው ነገሮች አሉ። ግን ከዛ ውጭ ሳብጀክቲቭ የሆኑ ኤክስፒሪየንስስ ዘ ወይ ዊ ኢንተርፕሬት አወር ኤክስፒሪየንስ ማለት ነው ሊቀየሩ ይችላሉ። እና ግን እሱ መረን የለቀቀ የፈለግነውን ነገር አሁን አብርሃም ብሏል እያልኩ አይደለም። መረን የለቀቀ የፈለግነው ነገር ሁሉ እውነት ይሆናል ወደምለው እንዳይወስደን ያው ስጋት ስላለ ያንን አይነት ስጋት አድረስ ለማድረግ ነው። አብርሃም አላልክም። ለማንኛውም ሀሳቡን ነው ምለው ከለጠጥነው ሊሄድ ስለሚችል ማለት ነው። ከለጠጥነው ዝም ብሎ እንዳይሄድ ማለት ነው። ሰዓታችን አልቋል። ግን የምንስማማበት ያልኩት ምንድን ነው? የምንስማማበት በውሸት መሆኑ ሳይሆን እውነት የሆነ የሚጠራ ለምሳሌ ቅድም ያልኩትን ምሳሌ ብንደግም፣ እኔና ሪዮት እየሄድን መንገድ ላይ ዝናብ ዘነበብን። ያ ለዛ ዝናቡን እንግዲህ እኩል ኤክስፒሪየንስ አድርገናል። ግን ዝናቡ የፈጠረብን ስሜትና ዝናቡን የምናይበት መንገድ ሊለያይ ይችላል። ያ ዝናቡ ምን ያህል እንደዘነበ ምንድን ነው ይሄ የሚለኩት ነገር አለ አይደለ? ዝናብ ምንድን ነበረ? ምን ጌጅ ነው የሚባለው? ጠፋኝ። አምስተኛ ሬይን ጌጅ ነው ምናምን። በዛ ምን ያህል እንደነበረ፣ ምን ያህል ንፋስ እንደነበረው ምናምን በዛ ሊረጋገጥ ይችላል። ግን እንደፈለገ እኔና ሪዮት የምንሰጠው ትርጓሜ ቢለያይም ግን የምንስማማበት ነገር ምንድን ነው? ዝናብ መዝነቡ
እውነት ነው የተረጋገጠ ነገር ነው እና በማህበረሰብ ውስጥም ማህበረሰብ የሚስማማበት ነጥብ መኖር አለበት ለምሳሌ ሌላ ከታሪክ ጋር ምናምን እንተውና እንጀራ በወጥ ለመብላት ማረስ አለብን ገበሬዎች ነን እኔና አንተ እንበል ስናርስ መቼ ነው እርሻውን የመጀመሪያ መሬቱን መሰንጠቅ ያለብን ይሄ እኔ ግንቦት ነው አንተ ደግሞ አረ በጋ ነው ምናምን ይሄ አሁን በዚህ ይሄ አይ ይዘን የመጣነው ቀጥ በየቀኑ ምን ከምናደርገው ተግባር የፈጠርነው ቀጥ ስላለ ተስማምተን አይ ማህበረሰብ አንድ ማህበረሰብ ውስጥ አንዱ ማህበረሰብ ግንቦት ነው በግንቦት እርሻ ሲጀመር ወዲያው ለስልሶ ተጎልጉሎ ምን ተብሎ ተዘርቶ ለአረሙን በዚህ ጊዜ በእነዚህ ላይ ነው ስምምነት መኖር አለበት እምል ለምሳሌ በሬዎች ሁለት በሬ ጠምደ ሲያርስ አንዱ ወደዛ ቢጎትት አንዱ ወደዛ ቢጎትት እርሻው አይታረስ ሰዎችም እንደዚሁ በማህበር ስንኖር በማህበረሰብ በማህበረሰብ እንደ ማህበር ስንኖር እምንስማማባቸው እምንላይባቸው ሰው ልብ በል ሼርድ የጋራ ሜሞሪ ቢሆንም በግለሰብ ላይ ግለሰቦች በየግላችን ነው ኤክስፒሪየንስ የምናረገው ገጠመኝ የምናረገው ነገር ግን ያንን ይዘን እምንስማማባቸው ነጥቦች እና እውነቶች ይኖራሉ ማለቴ ነው ብዙ ጣጣ ውስጥ አንገባ ምን አልባት ሂስትሪ ከሂስትሪ ጋር ከታሪክ ጋር ስናነሳው ልንደግሞ እንችላለን ሁለታችሁንም አመሰግናለሁ ሰዓታችን ስላለቀ እዚህ ጋር እናቆመዋለን እንግዲህ አድማጭ ተመልካቾቻችን ያላችሁን አስተያየት ጥያቄ መላክ ትችላላችሁ እናስተናግዳለን ለዛሬ ያደረግነው ትውስታን የተመለከተ ውይይት በዚህ ተጠናቀቃል አብራችሁን ስለነበራችሁ እናመሰግናለን።